ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰንብታችኋል? በዛሬው ቆይታችን በማክላይ ኢትዮጵያ ክልል በስልጤ ዞን በላምፎ ወረዳ የሚገኙ አርሶ አደሮች በፀሐይ ብርሃን የሚሰራ የውሃ ፓምፕ በመጠቀም የተለያዩ ሰብሎችን በማልማት ተጠቃሚ የሆኑ አርሶ አደሮች ጋር ቆይታ የምናደርግ ይሆናል። ዲይስ ከዝግጅታችን ፍጻሜ ጥሩ ጊዜ ተመኘን። እንግዲህ እንግዶቼ ፍቃደኛ ስለሆናችሁ እጅግ አድርጌ ያመሰግናለሁ። መጠይቃችን የወቅቱ የግብርና ስራ የእርሻ ስራችሁ ምን እንደሚመስል በዚህ ዝግጅታችን እንጀምራለን። አሁን ጊዜው የእርሻ ጊዜ ነው። አሁን ለምሳሌ እርሻ ቀጥለናል። ተፋሰስም ነበረ፣ ተፋሰስም እየሰራን እየሄድን ነው። ነገር ግን አሁን እዚህ ጋር አሁን እናንተ በማምጣታችሁም ይህን ጥያቄ በመድረሱ ትልቅ አመሰግናቸዋለሁ። የምታዩት ፊት ለፊት የምታየው ውሃ በርቀት እየሄዱ የሚያገኙ የወተት ላሞች በቅርብ አሁን ወተት ይሄ አዳዲስ ቴክኖሎጂ በመጣ ሰዓት ከወተት ጀምሮ አሻሽለናል። ዝርያም ወተትም አሻሽለናል ይመስለኛል። ኖራችን እየተብቃቃ ይሄዳል። በቡና ተከላ በአመት ቡና አሁን በየአመቱ ዝናብ ጎለውና አበባና ምርት ሳይሰጥ የሚያልፋቸው ቡናዎች ነበሩ። እነዛ አሁን ይሄ ቴክኖሎጂ ከመጣ በኋላ አዲስ በአመት ተክለን መልቀምም ጀምረናል። ለምሳሌ አሁን እየለቀምን ነው። ሽንኩርቱም ደግሞ እርሻ ብዙ መሬት አስፍተን እያረስን ድካምም ጭምር ነበረ። ውሃ ለማግኘት ብዙ ርቀት እንሄድ ነበረ በፊት። በዛ የተነሳ አሁን ቀጥታ በአካል በጉልበታችንም በስራችንም በሶስት ወር ችግኝ በስንሳት ይተከላል፣ ይዘራል። በወር ደርሳል፣ በወር ከ15 ደርሳል ብለን ተማምነን ያን ጊዜ ቆጥረን መደቡንም እንዘራና አሁን ትላንትና በአካል ገብተን እናሳያቸዋለን። ሽጠናል ትላንትና። እዚህ አሁን ከኔ ጋሮ 3 ኩንታል ትላንትና እዚህ ነቅጬ ሽጫለሁ። 77 ሺህ ብር ተሽጠናል። አሁን ለምሳሌ 21 ሺህ ብር አግኝቻለሁ ትላንትና። እሱን ምርጥ ቡሩን በተቆረጠ ያሳያችኋለሁ በአካል በወሬ ሰውን በተግባር እዚህ ጋር። አሁንም ደግሞ የተተከሉ ሽንኩርቶችም አሉ እዚህ ጋር። እዛ ትተባበረኛለች እሷም አለች። በውሃ አጠቃቀም ነው፣ በውሃ በአዲስ ቴክኖሎጂ ነው የመጣ የነበረው። አሁን ባጭር ነገር እንደሚገኝ ብዙ አሁን ለምሳሌ ፊት ለፊታችሁ የምታዩ ሙዝ አለ እዚህ ጋ አበባ አበባ ያስቀመጡ ሙዞች ከተተከሉ አመት ናቸው። እነዚህ ሙዞች ያው አውርደዋል፣ ነገ ፍሬም እየሰጡን ነው። አልበላናቸው ልንበላቸው ነው። ከአፈር የተቀመጠ ውሃ ዝናብ ሳንጠብቅ ባስፈለገን ጊዜ ውሃን ተጠቅመን የተለያዩ ሰብሎችን ማልማት ችለናል። በአካባቢያችን ያልነበሩ አዳዲስ የጓራ አትክልቶችን በማምረት የተሻለ ገቢ እያገኘን ነው። መልካም እንግዶቼ፣ እንግዲህ በዚህ በፀሐይ ብርሃን የሚሰራ የውሃ ፓምፕ ለመጠቀም መጀመሪያ ግንዛቤያችሁ እንዴት ዳበረ? ከገባችሁም በኋላ ያመጣችሁ ለውጥ ምን ይመስላል? በፊት በጣም ትግል ነበረ። ጉድጓድ ቆፍረን በርቀት የምናገኝበት አካባቢ መጀመሪያ ጉድጓዱ የታየው እዛ አካባቢ ነው፣ ርቀት ያለው አካባቢ ነበረ። ያንን ተሞክሮ በማየት እዚያምተን ቆፈርን። እኛ ጉድጓድ በራሳችን ሰፈር መጠን ቆፈርን። በሰራተኛ በምንም ባለን ኃይል በጉልበታችን በራሳችንም አስቆፍረን ውሃ ካገኘን በኋላ አማራጭ የተማረ አካል ለምሳሌ አማራጭ በወረዳም በክልልም ይሁን መተወያየ እነሱም የአካባቢ ምሁራኖች የአካባቢ ደግሞ ግብርና መሪዎች መጥተው ለእነሱ በጣታቸው ሲያሳዩ እነሱም መጥተው አይተውና ቴክኖሎጂ ካመጡልን በኋላ ወደ ዘመናዊ እየቀየሩን መጡ። እነሱ መጀመሪያ ትግል ነበረ፣ በገመድ እየጎተተ ለአንድ ትክልት ለማድረስ ማይቻልበት ሁኔታ ነበረ። ገመድ በጣም ይጨርስ ነበረ፣ ጉልበት በጣም ይጨርስ ነበረ። ተማሪ ራሱ እኛ ስንደክመን በማታ ሄደን ኦረፋ እንቀጥል ነበረ። በኦረፋ ብዙ ጊዜ ብዙ ሰዓት እንጨርስ ነበረ ለውሃ ለማግኘት። ተማሪዎቻችን ራሱ ማይብ ይበዛ ነበረ። ለምሳሌ በዚህ በውሃ የተነሳ ነው። ውሃ ሳይጠጣ አይማርም፣ በውሃ ሳይታጠብ አይለበስም። ይሄ ስለሆነ ያን ለማግኘት ብዙ ጊዜ ስለሚጨርስ ማይብ የሚበዛ የነበረው አሁን አሁን ይሄ ከመጣ በኋላ በወቅቱ ከብቶቻችን ታስረው ገለባ ይሰጣቸዋል። እዛ ውሃ ያገኛሉ። እዛ ውሃ ተጠቅመን ለፍጆታችን እናብላለን። በዛ በዛ ቴክኖሎጂ እነሱም በማሳየት የወረዳና የዞን አስተዳደር በጣታቸው እያሳዩ ውጤታማ ሆነናል። እኔ የሚያታይኝ በዚህ ነው። ተማሪዎቹም በስርዓት ትምህርታቸው እየተማሩ ነው። በስርዓት ሄደው ይመጣሉ። በስርዓት ቁርሳቸው ይጠቀማሉ። ያ የውሃ ጊዜ የሚያውል ፍጆታ ቀጥታ በትምህርትና በአካል
በትክክለኛ ትምርትም እየወሰዱ ይጨርሳሉ። ማካየም አኩንቻልኩ ያ ወደ ስራው ከመግባታችን በፊት ቴክኖሎጂውን አልተቀበልንም ነበር። አሁን ላይ ግን ይሄን በጸሃይ የሚሰራ የውሃ ፓምፕ መጠቀም በመጀመራችን እፎይታን አግኝተናል። ወንዝ ወርደን ውሃ ለመቅዳት በጣም እንቸገር ነበር። በተለይ ሴቶች ላይ ጫና ነበረው። በጣም ተጠቀምኩ ብያው። እኔ አልሐምዱሊላህ ከብዙ ችግር ተላቀናል። ልጆቻችንም በስርዓት ትምርታቸውን እየተከታተሉ ናቸው። ከዚህ ቀደም ንጹህ የመጠጥ ውሃ ማግኔት አንችልም ነበር። ውሃ ለማግኔት ረጅም ርቀት ተጉዘን ነው ውሃ የምናገኘው። አሁን ይህን ቴክኖሎጂ መጠቀም በመጀመራችን ግዚያችንና ጉልበታችንን መቆጠብ ችለናል። ውሃም በጎን ከጎልሻ የምንጠቀመው አሁን ወንዝ ላይ ወርደን እዚጋ አህያ እየሸናች እዚጋ በንስራን ቀዳ ነበር እዛጋ። እንደገና ሁለተኛ ደግሞ ጉርጋድን ታች ከተቆፈረ በኋላ በገመድ በከብቶች ይበት ይቀመጣል። ገመድ ቦቴው በሰው ላይ ሽንት ይቀመጣል። ያንን ገመድ አስተን ዋላ ማምጣት ቦቴውን እንልከው ነበር በገመድ። ያን ቀዳና እቤታችን አምጥተን እንጠቀም ነበር። ያን በመጠቀማችን አሁን ለውጥ ያለን ዚጋ በልጆች መታየት ይችላል። አሁን ጥርሳችን ቀያይ የሆኑ ልጆች ትንሽ በለጠም ይሄ ሳይመጣ ነበር ጥርሳቸው ቀያይ ይሆናል። ሁለተኛ ደግሞ እኔ በአካል አየሁት። በአካል ጉለት የትንትናቸው ያጎበድድ ነበር ልጆች፣ ህፃን ልጆች። ምንድነው የተባለኛ ግን በሽታችን ሳይታወቅ ኖር ነበር። ለካ ያ የጨውነት አጠቃቀም ነው። አሁን ጤና አንድ ጊዜ ሰመረምር ሲነግረን የጨውዋ በመጠቀማችሁ ነው እያጎበደደ ያላችሁ ብሎ እዚህ ጋር ይናገር ነበር። እዛ ጋር ሻንቃ ጥፋና ይሄ ቀበሌ ተጠቁሟል። በአንድ ጊዜ ጤና እንትኑ ፈትሾ ማለት ነው። እግራቸው ሸፋፋ ይሆን ነበረ፣ ጥርሳቸው ቀይ ይሆን ነበረ። የሆነ አካል ጉለት ሲራመዱ እግራቸው በትክክል አይንቀሳቀስም ነበር። ህፃኖች ይታይብን ነበረ። ይህን ከተጠቀምና ግን ንጹህ ውሃ ጤና ማርምሮ ፈትሾ በዚህም በራሱ ውሃ ለትክል ቢሆንም አሁን አማራጩን እየፈለግን ነው። እኛም ራሳችን አሁን በዚህ በራሱ ማሽን ብቀዳው ይህን ውሃ ለመጠጥ ተጠቀሙት፣ ይህን ውሃ ተጠቀሙት የምለውን ነገር ጭንቅላታችን እየተከፈተ በሄደ ቁጥር አሁን ይህን ሊጠቅመን ፍላጎት አለን። እኛ ወደሮም ዛፎ ሰለትኮ በለገዶ ቀደናርኩ ቦደሮ አሁን በጣም ተቀይረናል። በአሁን ወቅት እኔ የተለያዩ የጓሮ አትክልቶችን በማልማት ተጠቃሚ መሆን ችያለሁ። የኔ ጎረቤቶችም ውሃውን ተጠቅመው ብዙ ነገር እያለሙ ናቸው። ወልብታይ ቀዳ ጎረቤት ሜ ተጠቀማን እንኳን ከትላትል አንጻር ከብዙ ከትላትር ሲበላም ምግብ እንዳላገኙ ነበረ። ይሄን በማግኛታችን አትክልት ፍራፍሬም ከማግኛት አይናችንም ያያል ወይ ሽማግሌዎች አሁን ሲሆኑ ፍራፍሬም በመጠቀም ቀይስር ካሮት ምናምን ከመጠቀም ከጓራችን ካለማ ይሄን ነገር አይን እንትን ማለት እንድናል ነው የምል። አሁን ጠቅላላ ጨርሰን ያን እንትን የንብ ቀፎ ድረስ አሁን ጓራችን አንድ ሁለት ጀምረናበታል። ይሄ ከመጣ በኋላ ነው በበጋ አበባዎችን እያሉ እነሱ ግብርና መሪዎች እየነገሩን እነሱ ይሄ አበባ ለምን አመልጣቸዋል ንበታረሙ ወይ እያሉን ነው እነሱ ራሱ ተጨማሪ። ይሄ በዚህ እኛ ብዙ ጥቅም ፋይዳ አለን። ሊፈትሽልን ደግሞ እናንተም ድረስ ልትወስድልን እኔ ጥያቄ ያቀርባለሁ። ትንሽ አሁንም ደግሞ የዚች ሶላሯ ፊያን በዚች ምጣድ ኃይል ነው የሚስበው። የዚችን ምጣድ ሁለቱ ቢሆን የውሃ ማውጣት ፍጆቱ በከፍታ ከሆነ ጉልበታችን ሞቅ ብለ ስራ ከቀጠልከ በኋላ በቂ ላይሆን ይችላል። ለምሳሌ እዛ ጋር ሲተክል አዝመራውን ሲጀምረው መስኖውን ተከላውን ሲትቀጥል ሰራተኛ እዛ ስትገባ ያቺ ትንሽ ሊሰፋ ኃይሏ ፍላጎት አለን። ለኢፋድ እንድታደርሱልን እኔ የምላለኝ በተለይ እኔ ኢፋድን አመሰግናለሁ።
ይህን ቴክኖሎጂ እንድንጠቀም የተለየ ድጋፍ ያደረጉልን አካላት እጅግ አመሰግናለሁ። ከብዙ ችግር ተላቀናል። ልጆቻችንም በስርዓት ትምህርታቸውን እየተከታተሉ ናቸው። አምሳሎም ለአንድ ሰው ሸክም ነው፣ ለአምሳ ሰው ጌጥ ነው እንደተባለ የኔ ጋሮ ሎሚ መኖር የኔ ጋሮ ብርቱካን መኖር ፋይዳ እንደሌለው በየልማት ቡድኑ ንገሩም እያሉን እየነገርን ነው። እኛም ጭምር ጉርጋድ እዛ ጋር እንዲገኝ፣ ሶላርም እዛ ጋር እንዲገኝ፣ ልማት ቡድኗ ጠቅላላ እንድታገኝ የነሱ ሙዝ በሌለበት ጋሮ ሙዝ ያለው ልጅ የሌለበት ጋሮ መጥቶ ስለማያስቸግረን ያንን ለመቅረፍ ልጆቻችን መገልመጥ ስለማይቻል ልጅ መዝደብ ስለማይቻል ሁሉም ጋሮ እንዲገባ በልማት ቡድን በስብሰባ እያስረዳን ነው። ጉርጋድ ቁፍሩ፣ ሶላር እንድታገኙ ተደራደሩ። ተደራደሩ ማለት ጥያቄ አቅርቡ፣ ሶላር ይምጣልን እንጠቀም፣ በገንዘብ ድረስ እንኳን ደጎማ አድርገን እንድናመጣ እቅዳችን በቃ ትንሽ አገኝተን ሶላሩ ለምን ገብላል እንዲመጣ እናድርግ ብለን እያስረዳናቸው ነው። ማየኔ ወደሮም ዛፎ ሰለትኮ የግብርና ባለሙያዎች፣ የወረዳው የመንግስት አካላት ብዙ ረድተውናል። ውሃውን እንዴት ተጠቅመን በጓሯችን የተለያዩ ሰብሎችን ማልማት እንደምንችል አስተምረውናል፣ አሰልጥነውናልም። ለውጡ በጣም ነተሪዮ ይም ያመሰግናለሁ። ተመልካቾቻችን እንግዲህ በቆይታችን ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። እስካሁን ጊዜ ድረስ በነበረን ቆይታ አብረናችሁ ቆይታ ያደረግነው እኔ ተስፋዬ ወልደ ማርያም ከካሜራ ባለሙያ ከከማል ሽኩሪ ጋር በጋራ ቆይታ አድርገናል። ሰላም።